ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ የቲጌጣይቱ ፕሬስ የዜና ሰዓት ነው። እኛ ጋር እንድትቆዩ እንጋብዛችሁ። ጠቅላይ ሚኒስትር አብይ አህመድ ለህወሓት መሪዎችና ኃይሎች የሰጡት ጊዜ ገደብ ሊጠናቀቅ በተቃረበበት በአሁኑ ጊዜ ዓለም አቀፉ ማህበረሰብ በኢትዮጵያ ውስጣዊ ጉዳይ ጣልቃ እንዳይገባ አሳሰቡ። ጠቅላይ ሚኒስትሩ ዛሬ ባወጡት መግለጫ የወዳጆቻችን ስጋትና ምክረ ሀሳብ ከግምት እያስገባን በውስጣዊ ጉዳዮች ላይ ጣልቃ ለመግባት የሚደረግን ጥረትን አንቀበልም። ስለዚህም ዓለም አቀፉ ማህበረሰብ ተቀባይነት ከሌላውና ህጋዊ ካልሆነ ጣልቃ ገብነት እንዲቆጠብ፣ እንዲሁም የዓለም አቀፍ ጣልቃ አለመግባት መሰረታዊ መርሆችን እንዲያከብር በአክብሮት እናሳስባለን ብለዋል። ጠቅላይ ሚኒስትሩ ይህን ያሉት የአገር መከላከያ ሰራዊት ወደ መቀሌ መቃረቡን ተከትሎ በሰውና ንብረት ላይ ጉዳት እንዳይደርስ የህወሓት አመራሮች እና ተዋጊ ኃይሎች እጃቸውን እንዲሰጡ የተሰጠው የ72 ሰዓታት ሊገባደድ በተቃረበበት ወቅት ነው። ጠቅላይ ሚኒስትሩ የሰጡት ቀነ ገደብ ሲጠናቀቅ በሚኖረው ወታደራዊ ዘመቻ በርካቶች ስጋት ገብቶናል እያሉ ነው። የህወሓት ከፍተኛ አመራሮች በተቀመጠው ቀነ ገደብ እጃቸውን እንዲሰጡ የቀረበላቸውን ጥሪ እንደማይቀበሉት መግለጻቸው ይታወሳል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጠቅላይ ሚኒስትሩ ክልላችንን እራሳችን ለማስተዳደር መስዋዕትነት እንከፍላለን ብለዋል። ጠቅላይ ሚኒስትሩ በትግራይ በኩል ላሉ ኃይሎችና ለህወሓት ከፍተኛ አመራሮች ያስቀመጡት የጊዜ ገደብ ዛሬ ረቡዕ አመሻሽ ላይ የሚያበቃ ይሆናል። ይህን ተከትሎ ነው የተባበሩት መንግስታት ድርጅትም የኢትዮጵያ መከላከያ ሰራዊት የመጨረሻ ይሆናል ባለው ዘመቻ በመቀሌ ሊከሰት የሚችለው ሁኔታ ከወዲሁ አሳስቦኛል። ድርጅቱ የጦር ወንጀል ሊፈጸም ይችላል የሚል ስጋት እንዳለውም ከወዲሁ አስታውቋል። ጠቅላይ ሚኒስትሩ ግን በመግለጫቸው ህግ በማስከበሩ ስራ ንጹሐን ዜጎች ላይ ጉዳት እንዳይደርስ ጥንቃቄ እንደሚደረግ ጠቅሰዋል። ከዚህ ቀደም የተለያዩ ሀገራት መንግስታትና ዓለም አቀፍ ተቋማት የፌዴራል መንግስቱና የህወሓት ኃይሎች ግጭቱን አብርደው ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ሲጠይቁ ቆይተዋል። ከዚህ በተጨማሪም የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ሊወያይ እንደሚችል የሚጠቁሙ ሪፖርቶች እየወጡ ይገኛሉ። የጠቅላይ ሚኒስትሩ ከፍተኛ አማካሪ ማሞ ምህረቱም ለቢቢሲ ሲናገሩ ከወንጀለኞች ጋር አንመካከርም፣ ለፍትህ እናቀርባቸዋለን፣ በጠረጴዛ ዙሪያ ከእነርሱ ጋር የሚደረግ ድርድር የለም ብለዋል። ጠቅላይ ሚኒስትሩም በመግለጫቸው የዓለም አቀፍ የህግ ስርዓት መሰረት በሉዓላዊ አገር ውስጣዊ ጉዳይ ላይ ጣልቃ ለመግባት መሆኑን አስታውሰው ይህም በተባበሩት መንግስታት መቋቋሚያ ቻርተር ላይ መስፈሩን ጠቅሰዋል። በዚህም መሰረት ባለፉት 2 ዓመታት በኢትዮጵያ የዲሞክራሲ ግንባታ ላይ እክል ሆኖ ቆይቷል ባሉት ቡድን እና በሰሜን እዝ ላይ ጥቃት በሰነዘረው ኃይል ላይ የሚወሰደውን እርምጃ ህግን የማስከበር እና ጥፋተኞችን ወደ ህግ የማቅረብ ነው ብለዋል። ኢትዮጵያ በግዛቷ ውስጥ ህግን የማስከበር ሙሉ መብት አላት፣ እያደረገን ያለውም ይህንኑ ነው ብለዋል ጠቅላይ ሚኒስትሩ በመግለጫቸው። በፌዴራል መንግስቱና የትግራይ ክልልን በሚመራ ህወሓት መካከል ለወራት የቆዩ አለመግባባትና መካሰስ ባለፈው ዓመት ማብቂያ ላይ በትግራይ ክልል በተናጠል የተካሄደውን ምርጫ ተከትሎ መባባሱ ይታወሳል። በጥቅምት ወር ማብቂያ ላይ በትግራይ የሚገኘው የሰሜን እዝ ላይ በክልሉ ኃይሎች ጥቃት መፈጸሙን በመግለጽ ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወሰድ ማዘዛቸውን ተከትሎ ፍጥጫው ወደ ግጭት ማምራቱ ይታወሳል። ባለፉት ሳምንታት በተካሄዱት ወታደራዊ ዘመቻዎች መንግስት ኃይሎች የተለያዩ ከተሞችን መያዛቸው የተነገረ ሲሆን በክልሉ ዋና ከተማ መቀሌ አቅራቢያ መድረሳቸውም ተገልጿል። ጠቅላይ ሚኒስትር አብይ አህመድ ወደ መቀሌ የአገሪቱ ሰራዊት ከመንቀሳቀሱ በፊት ሊደርስ ይችላል የተባለ ጉዳትን ለማስቀረት የትግራይ ክልል ኃይሎችን የህወሓት አመራሮች እጃቸውን እንዲሰጡ ዛሬ ረቡዕ ምሽት የሚያበቃ የ72 ሰዓታት የጊዜ ገደብ አስቀምጠዋል። ይህ የዜና ሰዓት ነው።